የብኤልዜቡል መንፈስ ይመታል። ይሄ መንፈስ ብዙ የፍልስጤም ሰዎች ስለ ህይወታቸው እንዲሆነ የሚፈልጉትን ነገር ለመጠየቅ ሰው የሚጋዝለት መንፈስ ነው። ብዙ ነገር ያውቃል፣ አጋንንቶችን ይመራል፣ እርኩሳን መናፍስቶችን ከሰው ውስጥ ያስወጣል ተብሎም የሚታመን ነው። ይህ እምነት በፍልስጤ መቀረ ሳይሆን በቀደሙት በጌታ ጊዜ እንኳን የነበሩት ፈሪሳውያንና ጻፎች እንኳን አጋንንት እንደሚያስወጣን የሚያውቁት የሚረዱት ክፉ መንፈስ ነው። በጠንቋ የሚታመኑ፣ በደንጋሚ የሚታመኑ፣ በሟርተኞች የሚታመኑ፣ የእግዚአብሔርን አምላክነት ያልተረዱ ሰዎች ከእርሱ መፍትሄ እናገኛለን ብለው ቢያስቡ ዛሬ ቃል አወጣለሁ፣ ጠንቋዩም አምላኪውም አስመላኪውም እግዚአብሔር አምላክ ያነሳቸዋል። ለምን ቢባል እግዚአብሔር ክብሩን ለማንም አሳልፎ አይሰጥም። ከእርሱ በላይ አምላክ አለ እንዲባል አይፈልግም። ብኤልዜቡል በፈሪሳውያን፣ በሃይማኖተኞች፣ በጻፎች፣ በሰዱቃውያን አፍ ላይ የሚጠፋ አይደለም። ያውቁታል ማን እንደሆነ። በምድር ላይ ከዘፍጥረት እስከ ራእይ ስታዩ ለመጀመሪያ ጊዜ ሰዎችን ከአጋንንት ውስጥ የማስወጣት አገልግሎት የጀመረው ኢየሱስ ክርስቶስ ነበረ። ከእርሱ የተቀበለውን አሁን ደግሞ እኛ እናደርጋለን እንጂ ኢየሱስ ነው የጀመረው። ማቴዎስ ምዕራፍ 12 ቁጥር 24 እንደዚያ ነው። ፈሪሳውያን ግን ሰምተው ይህ በብኤልዜቡል በአጋንንት አለቃ ካልሆነ በቀር አጋንንትን አያወጣም አሉ። የሚናገሩት ስለ ኢየሱስ፣ ኢየሱስ በጊዜው ብዙ ሰዎችን ነፃ ያወጣ አጋንንትን ያስወጣ ስለነበረ ወደ እሱ እየጠቀሙ ይሄ አሉ። ብኤልዜቡል አለበት። ምክንያቱም እኛ ከዚህ በፊት እንደሰማ ነው፣ ከዚህ በፊት እንደተረዳ ነው፣ ብኤልዜቡል ካልሆነ በስተቀር አጋንንትን አያስወጣም። ስለዚህ ይሄ ሰው ከእግዚአብሔር ተልክ ያለው የሚለው ውሸቱን ነው። ይሄ ሰው ከእግዚአብሔር አልተላከም፣ ሊያስተን የመጣው ምክንያቱም እርሱ በብኤልዜቡል መንፈስ ነው እንጂ አጋንንትን ሊያስወጣ አይችልም። ኢየሱስ ምን አላት? አትሳሳ፣ አጋንንትን የሚያወጣ ከሆነ እንግዲያውስ መንግስቱ እንዴት ትጸናለች? ይሄ በእግዚአብሔር ጣት አጋንንትን የማወጣ ከሆነ ልጆቻችሁ በማን ያወጡታል? ፈራጆች ይሆኑባችኋል። ምክንያቱም በአጋንንት አጋንንትን ማስወጣት አይቻልም። የምስራች የብኤልዜቡል መንፈስ ዛሬ በኢየሱስ ክርስቶስም አለቃ መንፈስ እግዚአብሔር አምላክ አናቱን ይበሰዋል ዛሬ። እጆቻችሁን አንሱ። ዛሬ በሉ፣ ዋናውን በሉ። አይሰማም፣ አይሰማም፣ አይሰማም። ዋናውን በሉ። አንገቱን እሰብራለሁ በሉ። የእግዚአብሔር መንፈስ በሉ፣ ዋናው ሲመታ በሉ፣ ጭፍሮቹ ይበተናሉ። አሁን በሉ ጉዳዩ ከዋናው ጋር ነው። ዋናው ይመታል ዛሬ። አሜን አላላችሁም? እስኪ ዋናው ይመታል በሉ። ርዕስ ለመያዝ ለምትፈልጉ ሰዎች ዋናው ይመታል ብላችሁ ትይዛላችሁ። ንዑስ ርዕስ ከፈለጋችሁ የብኤልዜቡል መንፈስ ይመታል ማለት ትችላላችሁ። አንድ ሰው አሜን አላለም? እስኪ አንድ ሰው አሜን ይበል። እህታችን በኃይል ነው ጮኋ አሜን ያለችው። አሜን በሉ። የእግዚአብሔር ቤተሰቦች በአኖይንቲንግ ቲቪ ቻናል የምታዩም አሁን እዚህ በላይቭ ቁጭ ብላችሁ ፕሮግራሙን የምትከታተሉ ሰዎችን በደንብ ስሙ። ይሄ መልእክት አስፈላጊ መልእክት የሚያደርገው መንፈስ ዓለም ያለ ሚስጥር አሁን ተገልጦ በሰማችሁት እውነትና ሚስጥር እዚህ ከመውጣታችሁ በፊት ከዚህ ከመሄዳችሁ በፊት እግዚአብሔር በሕይወታችሁ አንድ ነገር ስለሚጀምር ነው። አሜን ነው? ይጀመር የሚል ሰው ጮሆ አሜን ይጀመር ይላል። ለምንድን ነው እንዲህ አይነት ትምህርት የእግዚአብሔር ሰው የሚያስተምረው ብሎ የሚጠይቅ ወይም ጥያቄ ያለበት ሰው ቢኖር
እግዚአብሔር አምላክ የህዝቤንና የቤቴን መርገም ተሰብራለ ብሎ ቀብቶኛል። ስለዚህ መጽሐፍ ቅዱስ ይናገር የጨለማን ስራ ግለጡት እንጂ ከጨለማ ስራ ጋር አትተባበሩ ይላል። I mostly revealed the secret of darkness. የጨለማን ምስጢር ብዙ ጊዜ እገልጣለሁ እየገለጥኩ ቀጥላለሁ። ብዙ ሰዎችን ፈታለሁ እየፈታው ቀጥላለሁ። በኢየሱስም ይህ አገልግሎት እግዚአብሔር የሰጠኝ አገልግሎት ነው። ክብር ለጌታ ይሁን። That's why I mostly focus on my objective. እግዚአብሔር በሰጠኝ ዓላማ ላይ ብቻ ነው ማተኮረው። አሜን። ስትሰቡ ትፈታላችሁ። አሜን። ክብር ሁሉ ለጌታ ይሁን። እስኪ አሜን በሏ። ዋናው ይመታል። በኤልዜቡል ይመታል። ማን ነው በኤልዜቡል ካላችሁ፣ በኤልዜቡል ማለት የአቃሮናውያን አምላክ ተደርጎ ለብዙ ጊዜ እየተመለከ የነበረ ዛሬም ድረስ የሚመለክ እንደሆነ አምናለሁ ወይም አስባለሁ። በኤልዜቡል የአቃሮናውያን አቃሮናውያን ማን ናቸው ካላችሁ፣ የፍልስጤም አንዷ ግዛት ነች። የፍልስጤም አንዷ ከተማ ነች አቃሮን የምትባል። ዘሆል ፍልስጤም ሁሉ የሚያመልከው የሚንቀጠቀጥለት መንፈስ ነው። ይሄ መንፈስ ይሄ እርኩስ መንፈስ ነው፣ ቅዱስ መንፈስ አይደለም። ነገር ግን የዚህ የእርኩስ መንፈስ መገለጫ ብዙ ዲመንስ ወይም አጋንንቶችን ከስሩ አድርጎ ኦፕሬት የሚያደርግ ወይም የሚንቀሳቀስ ክፉ መንፈስ ነው። ይሄ መንፈስ ብዙ የፍልስጤም ሰዎች ስለ ህይወታቸው እንዲሆነ የሚፈልጉትን ነገር ለመጠየቅ ሰው የሚጋዝባቸው ወይም ሰው የሚጋዝለት መንፈስ ነው። ብዙ ነገር ያውቃል፣ አጋንንቶችን ይመራል፣ እርኩሳን መናፍስቶችን ከሰው ውስጥ ያስወጣል ተብሎም የሚታመን ነው። ይህ እምነት በፍልስጤም ቀረ ሳይሆን በቀደሙት በጌታ ጊዜ እንኳን የነበሩት ፈሪሳውያንና ጻፎች እንኳን አጋንንት እንደሚያስወጣ እንደሚያዝ የሚሰሙት ወይም የሚያውቁት የሚረዱት ክፉ መንፈስ ነው። ይሄ መንፈስ ዛሬ እግዚአብሔር ምን አለኝ? እሰብረዋለሁ አለኝ። እመታዋለሁ አለኝ። አሜን። ዛሬ ከህይወቴ እንዲመታ ፈልጋለሁ የሚል ሰው ጮሆ እጆቹን አንስቶ ይመታ ይበል። አሜን አላለም አንድ ሰው? አሜን የሚል ሰው አሜን ይበል። አጠገባችሁ ያለውን ሰው በዚህ በዚህ አንድ ሰባት ሰው ምረጡና ዛሬ ይመታል በሉ። የምስራች ንገሩት። ሰባት ሰው አሜን። ምን ይላል? ምን ይላል? እስኪ ጩሁና ተን ምን ይላል? ድገሙና ተናገሩ። በሁለተኛ ነገሥት መጽሐፍ ምዕራፍ አንድ ላይ እንደ ልማዱ የሚሆነውን ነገር ለመጠየቅ መልእክተኞችን የላከ አንድ ንጉሥን እናያለን። ይሄ ቤልዜቡብ የሚባለው ራሱን አምላክ አድርጎ የሚጠራ ብዙ ሰዎች እግዚአብሔርን ከማምለክ እንዲቦዝኑ የሚያደርግ የሚገዳደር ስለነበረ እግዚአብሔር እሱንም የሚታመኑበትንም በፍርድ ሲቀጣ ታያላችሁ። ዛሬም የሚሆነው እንደዚህ ነው። በጌታ በኢየሱስ አሜን በሉ። መጽሐፍ ቅዱስን በሁለተኛ ነገሥት ምዕራፍ አንድ ላይ ከቁጥር 2 ጀምሮ አካዚያስ የሚባል አንድ ንጉሥ በሰማርያ በሰገነቱ ላይ ሳለ ከዓይነ ርግቡ ወድቆ ታመመ ይላል። ታመመ፣ ንጉሥ ነው ግን ታመመ። ከዛስ እርሱም ሂዱ ከዚህም ደዌ እድን እንደሆነ የአቃሮንን አምላክ በኤልዜቡልን ጠይቁ ብሎ መልእክተኞችን ላከ ይላል። እድናለሁ ወይስ በሽታው ይገለኛል በሉና እግዚአብሔርን ሳይሆን የአቃሮናውያንን አምላክ በፍልስጤም የሚገኘውን በኤልዜቡልን ሂዱና ጠይቁልኛል። ይሄን ቃል ሲናገር እግዚአብሔር ተቆጣ። እግዚአብሔር ስለተቆጣ መልአኩን ልኮ ለኤልያስ ከወጣህበት አልጋ ላይ ሳትወርድ ትሞታል፣ በእስራኤል አምላክ ስለሌለ ነው ወይ አንተ የአቃሮንን አምላክ በኤልዜቡልን ጠይቁልኝ የምትለው ብሎ እግዚአብሔር አምላክነቱን የገለጠበት ጊዜ ነበረ። አሜን በሉ። ዛሬ በጠንቋ የሚታመኑ፣ በደንጋሚ የሚታመኑ፣ በሟርተኞች የሚታመኑ
የእግዚአብሔርን አምላክነት ያልተረዱ ሰዎች ከርሱ መፍትሄ እናገኛለን ብለው ቢያስቡ ዛሬ ቃል አወጣለሁ ጠንቋዩም አምላኪውም አስመላኪውም እግዚአብሔር አምላክ ያነሳቸዋል። ለምን ቢባል እግዚአብሔር ክብሩን ለማንም አሳልፎ አይሰጥም። ከርሱ በላይ አምላክ አለ እንዲባል አይፈልግም። እግዚአብሔር ቀናተኛ ነው። የኛ አምላክ ትልቅ ነው። በመድሬ እግዚአብሔር ብቻ ይመለክ የሚል ሰው እጆቹን አንስቶ ዛሬ በኢየሱስ ክርስቶስ ስም ቃል አወጣለሁ የበኤል ዜቡልን መንፈስ ይሰብራዋል። ከመድራችን ላይ ከመድራችን ተራሮች ውሃ ላይ ከዛፉም ከምኑም ላይ በኢየሱስ ስም የበኤል ዜቡል አሻራ ይሰበራ ይነሳ። አንድ ሰው ጮሆ አሜን ይበል። ቤልዜቡል በፈሪሳውያን በሃይማኖተኞች በጻፎች በሰዱቃውያን አፍ ላይ የሚጠፋ አይደለም። ያውቁታል ማን እንደሆነ። በምድር ላይ ከዘፍጥረት እስከ ራእይ ስታዩ ለመጀመሪያ ጊዜ ሰዎችን ከአጋንንት ውስጥ የማስወጣት አገልግሎት የጀመረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነበረ። አንድ ሰው አሜን ይላል። አንድ ሰው አሜን ይበል እስቲ። ኢየሱስ ክርስቶስ ነበር አጋንንትን በማስወጣት የተገለጠ። ከርሱ ያየነውን ከርሱ የተቀበለውን አሁን ደግሞ እኛ እናደርጋለን እንጂ ኢየሱስ ነው የጀመረው። ስለዚህ ብዙ ሰዎች አጋንንት ከሰው ውስጥ ሲወጣ ካዩ ይሄ የቤልዜቡል መንፈስ ነው ይሉ ነበር። ዛሬም አጋንንቱ እንደዚህ በጣም በዛ አኖይንቲንግ ቲቪ ቻናል በጣም በዛ ማስወጣት ነው። አያልቁም እንዴ? አይለቁ ከፈለጉ ምን አገባኝ እኔ። ማስወጣት ነው። አሁንም እንቀጥላለን። ጮሁና አሜን በሉ። ኧረ አንድ ሰው አሜን አላለም? አዎ በደም እናስወጣው። አሜን። ክብር ለጌታ ይሁን። ምክንያቱም የኢየሱስ ክርስቶስ 80% በላይ የሆነው አገልግሎቱ በነፃ ማውጣት፣ ሰዎችን በመፍታት፣ አጋንንትን በማባረር ላይ መሰረት ያደረገ ነበረ። ኢየሱስ ክርስቶስ የተባረከ። ዛሬ እሱን እናረጋለን። አሜን። እስኪ አንድ ሰው ጮሆ አሜን ይበል። አሜን። ኤቤልዜቡል ማን ነው ካላችሁ፣ አንደኛ he is the ruler of demons ወይም የአጋንንቶች አለቃ ነው። ስሙ ይበደም ማ ቤልዜቡል ምንድነው? የአጋንንቶች አለቃ ነው። ሁለተኛ ቤልዜቡል ማን ነው ካላችሁኝ፣ በየትኛውም ምድር ላይ የሚሰራውን የጥንቆላ መንፈስ፣ የሟርት መንፈስ፣ የድግምት መንፈስ፣ የሟርት መናፍስ ጠሪ መንፈስ፣ እንደዚህ ያሉትን ሰዎች በጠቅላላ ስራቸውንም ሰዎቹንም አለቃ የሚሆንባቸው ቤልዜቡል። ቤልዜቡልን ሰበራችሁ ማለት ሰፈር መንደር ያለውን የጥንቆላ መንፈስ አጨዳችሁ ማለት ነው። አንድ ሰው ጮሆ ዛሬ እዚህ ሆናችሁ መንደራችሁ ላይ፣ ሰፈራችሁ፣ አገራችሁ ላይ፣ ከተማችሁ ላይ ያለውን የቤልዜቡልን ርዝራዥ ዛሬ በጌታ በኢየሱስ ክርስቶስ ስም እሳት ታባርራላችሁ። ዛሬ የነፃ መውጣት ዘመቻ ቀን ነው። አሜን። እስኪ እኔ በሉ ነፃ ወጣለሁ። ቤተሰቤ በሉ ነፃ ይወጣል። አካባቢዬ በሉ ነፃ ይወጣል። ከተማዬ በሉ ነፃ ይወጣል። አገሬ በሉ ነፃ ይወጣል። ይሄ መንፈስ በሉ ይመታል። በሉ እንዴት ነው ይሄ አለቃ መሆኑን ያወቀው ካላችሁ፣ ሁላችሁም ማቴዎስ ምዕራፍ 12ን ስታነቡ በእርግጥ አለቃ እንደነበረ ይታወቅም እንደነበረ በደም ታያላችሁ። ሁላችሁም ማቴዎስ 12ን ታወጣላችሁ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ማቴዎስ ምዕራፍ 12 ቁጥር 24 እንደዚህ አሉ። ምዕራፍ 12 ቁጥር 24 ፈሪሳውያን ግን ሰምተው ይህ በብኤልዜቡል በአጋንንት አለቃ ካልሆነ በቀር አጋንንትን አያወጣም አሉ። ፈሪሳውያኖች ናቸው ለሚሉ ይህ የሚናገረው ስለ ኢየሱስ ነው። ኢየሱስ በጊዜው ብዙ ሰዎችን ነፃ ያወጣ አጋንንትን ያስወጣ ስለነበረ ወደ እሱ እየጠቀሙ ይሄ አሉ ብኤልዜቡል አለበት አሉ። ምክንያቱም
እኛ ከዚህ በፊት እንደሰማነው ከዚህ በፊት እንደተረዳነው በኤልዜቡል ካልሆነ በስተቀር አጋንንት አያስወጣም። ስለዚህ ይሄ ሰው ከእግዚአብሔር ተልክ ያለው የሚለው ውሸቱን ነው። ይሄ ሰው ከእግዚአብሔር አልተላከም፣ ሊያስተን የመጣው ምክንያቱም እርሱ በበኤልዜቡል መንፈስ ነው እንጂ አጋንንት ሊያስወጣ አይችልም አለ። አለቃ መንፈስ ላይ ያለ የኛ አምላክ መጽሐፍ ሲነግረን ሰማያት ተከፍለው መንፈስ በግርግብ ሐምሳል በላዩ ላይ ወረደበት ይላል። ቅዱስ መንፈስ አሜን አሜን። በኤልዜቡል አይደለም። አንድ ሰው ጮሆ ቅዱስ መንፈስ ይበል። ወረደበት፣ በትከሻውም ላይ ተቀመጠ። ሰማያት ተከፍተው የምወደው ልጅ እርሱ ነውና እርሱን ስሙት የሚል ድምጽ መጣ ይላል። ኢየሱስ ይባረክ። እግዚአብሔር አብ የመሰከረለት ከሰማይ መንፈስ ቅዱስ በላዩ ላይ ያረፈበት አምላካችን ጌታችን መድኃኒታችን እንጂ በኤልዜቡል የለበትም። እነሱ የሚያውቁት ያን ስለነበረ ነው። አለቃውን ነው የሚያውቁት። አለቃውን ደግሞ እኛ ዛሬ እንሰብራለን። አሜን። ያም ጊዜም ሲሰበር ነበረ፣ ዛሬም ይሰበራል። አሜን። ይሄ በኤልዜቡል አለበት። አለቃ መንፈስ ነው ላዩ ላይ የሚሰራው። ኢየሱስ ምን አላቸው? አትሳሳቱ። አጋንንት አጋንንትን የሚያወጣ ከሆነ እንግዲያውስ መንግስቱ እንዴት ትጸናለች? እኔ በእግዚአብሔር ጣት አጋንንትን የማወጣ ከሆነ ልጆቻችሁ በማን ያወጡታል? ፈራጆች ይሆኑባችኋል። ምክንያቱም በአጋንንት አጋንንትን ማስወጣት አይቻልም። ስሙኝ። ዛሬ በአኖይንቲንግ ቲቪ ቻናል በየትም ሆናችሁ አንዳንድ ሰው እንዲህ ብሎ ያስባል፣ አጋንንቱን እንዲህ የሚያርበደብዱት በአጋንንት ነው፣ የእግዚአብሔር አገልጋዮች አይደሉም ብሎ ለመቀበል ስለማይፈልጉ እንዲህ ይላሉ። መቼውም ቢሆን መጽሐፍ ቅዱሳዊ ወይም ቢብሊካል ግራውንድ የለውም። አጋንንት አጋንንትን አያወጣም። ለምን ብትሉ አጋንንት አጋንንትን የሚያወጣ ከሆነ የመንግስቱ ስራ፣ የእሱ የጨለማ ስራ፣ የማፍረስ ስራ መናቀረ ማለት ነው። አጋንንት አጋንንትን አያስወጣም። አጋንንትን የሚያስወጣው የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። አንድ ሰው አሜን ይበል። አንድ ሰው ጮሆ አሜን ይበል። በማቴዎስ 12 ላይ አጋንንትን አጋንንት አያወጣም ብሎ ኢየሱስ ነገራቸው። ይህ የብኤልዜቡል መንፈስ አለቃ መንፈስ ነው፣ የአጋንንት አለቃ ነው። በሱ አለቃ ሆኖ አጋንንቶችን ያስወጣል ብለው ነገሩት ይላል። ብኤልዜቡል የአጋንንት አለቃ ነው። ይሄንን ዋናውን ዛሬ መጽሐፍ ሲናገር ዋናውን ምታ መንጋው ይበተናል እንደሚል ዛሬ በጌታ በኢየሱስ ክርስቶስ እግዚአብሔር ተናግሮኛል። በጥንቆላ የተያዛችሁ፣ በአስማት በመዋርት የተያዛችሁ ዋናው ሲደበደብ ከላያችሁ ላይ የጥንቆላ ስራ ይፈርሳል። ዛ አንድ ሰው አሜን አላለም? ይ የፈረሰ ይሁን በሉ አሜን። እንደውም ማርቆስ ምዕራፍ 3 ላይ ብኤልዜቡል አለበት አሉ። ላንብብላችሁ። እሱ ማርቆስ ምዕራፍ 3 ላይ እንደዚህ ብለው ተናገሩ። ከኢየሩሳሌም የወረዱ ጻፎች በኤልዜቡል አለበት ደግሞ በአጋንንት አለቃ አጋንንትን ያወጣል ብለው ተናገሩ ኢየሱስን። አንድ ሰው ጮሆ እጆቹን አንስቶ ዛሬ በሉ አጋንንት አጋንንት በሉ በኤልዜቡል በሉ በኢየሱስ ስም በሉ ይሰበራል። ጭፍራውን ይዞ በሉ ከኔና በሉ ከቤቴ ሁሉ ላይ ይባረራል። አሜን የሚል ሰው አሜን ይበል። የብኤልዜቡል መንፈስ መጽሐፍ ቅዱስ ላይ ወደ 48 የሚሆኑ ሰው የማያውቃቸው የአጋንንት ስሞች አሉ፣ በተለያየ ስም የተጠቀሱ። እነኚህ የእርኩሳን መናፍስት አይነቶች አለቃ መናፍስቶች ናቸው። ኢየሱስ ግን በአዲስ ኪዳን አለቅነትንና ስልጣናትን በመስቀል ጠርቆ እያዞረ አሳያቸው ይላል። የተሸነፉ ጠላቶች ናቸው። ዛሬ አይኖቻችሁ ተከፍቶ ይሄንን መንፈስ መስበር ይሆንላችሁ። አሜን። እስኪ አንድ ሰው ጮሆ ይሰበራሉ ይበል። ምናልባት ኢየሱስ ክርስቶስ ስለዚህ ጉዳይ የተናገረውን ነገር ማወቅ ከፈለጋችሁ ሉቃስ ምዕራፍ 11 ላይ አጋንንት በአጋንንት እንደማይወጣ ኢየሱስ ክርስቶስ ሲያብራራላችሁ እንደዚህ አለ። ቁጥር 18 ላይ እኔ አጋንንትን በብኤልዜቡል እንዳወጣ ትላላችሁና ሰይጣን ደግሞ እርስ በርሱ ከተለያየ መንግስቱ እንዴት ትቆማለች?
نس ببيل زبول أجان أنتني ما هو تأخون كل جو تشو بمعنى هو تأخوال سلزين نرسو فراجو تشونو بتشوال بلو تناكر يسوس كريستوس يبارك آمين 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 يتم بوتا الله كيتم ما قرنو سل أكوا بيتشو سل الآن تللك أنقاي سمتا تشكون ويم منافس تاريو تشين سمتا تشو دبترا تشين سمتا تشكون موارتين تشين سمتا تشكون እነሱ ሁሉ የሚመሩት በበኤልዜቡል ነው። በኤልዜቡል ዋነኛ ስራ ጠንቋዮችን ተጠቅሞ ወደ ሰዎች ህይወት አጋንንት ይልካል። ስሙኝ፣ ለትዳርሽ ብቻ የሚላኩ አጋንንቶች አሉ። ትዳሯን በቃ ትዳሩ ሌላ ስራ ትስራ፣ ትዳሯ ላይ ብቻ አተኩር ተብሎ ለጤንነትህ ብቻ የሚላኩ አጋንንቶች አሉ። ጤንነትህ ሁከት ውስጥ ከሆስፒታል እንዳትጠፋ በየሳምንቱ በየቀኑ ለሆስፒታል ሄደ ገንዘብን እንድትገብር የማይነቀል ደዌና በሽታ የሚሰጡ አጋንንቶች አሉ። ስማ በደም ስራ እንዳይሳካልሽ ጀመርሽ ማለት ከሰረ ማለት ነው። ጀመርክ ማለት ተበላሸ ማለት ነው። ይሄንን ብቻ የሚሰሩ አጋንንቶች አሉ። የልጆችን ፍጻሜ ደግሞ የሚያበላሹ የወለዳችሁት ልጆች ጥሩ ቦታ እንዳይደርሱ ለነሱ ብቻ የሚላኩ አጋንንቶች አሉ። እነኚህ ሁሉ የሚመሩት ግን በኤልዜቡል በሚባል መንፈስ ነው። ይልካል ሟርተኞችን እየተጠቀመ ደጋሚዎችን ሟርተኞችን እየተጠቀመ ይልካል። አሁን እግዚአብሔር እንደዚህ አለ፣ ስሙኝ፣ የበኤልዜቡል መንፈስ ዛሬ ክንዱ ይገነጠላል። አሜን አላለ ማንድ ሰው? ሄይ ሄይ ወዳንተ ሲልክ ወዳንቺ ሲልክ የነበረው መንፈስ ዛሬ እግዚአብሔር አምላክ አንገቱን ይሰብርልሃል። አሜን። እሱ ሲሰበር ወዳንተ የሚላኩ አጋንንቶች መግቢያ ይጠፋቸዋል። መልእክት አይቀበሉም። ኦርደር ትእዛዝ አይቀበሉም። እግዚአብሔር አምላክ ይበትናቸዋል ዛሬ። አሜን። የሚያምን ሰው ጮሆ አሜን ይበል። አሜን። ሟርተኛ የሚሰራው በበኤልዜቡል መንፈስ ባለፈው ገስታው ሶስት አንድ እህት መጣች። ስሙኝ፣ እቺ እህት ከኦርቶዶክስ እምነት ነው የመጣችው እና ሆዴ ውስጥ ነፍሳት የሚመስል ነገር ይሄዳል አለች። በመጸዳጃ ቤት የሚወጡ ነፍስ ያላቸው ነገሮች ናቸው አለች። ያልሄድኩበት ቦታ የለም አለች። የሚገርመኝ ነገር ግን አንድ ጠንቋይ ሰው ጠቁሞኝ ሄድኳለች። እዛ ሲሄድ ሰውየው አንደኛ እኔና ባሌ በየማይክሮ ሰከንዱ ልንጋደል ነው እንደርሷ አለች። ሰላም የለንም አንድ። ሁለተኛ ሰውነቴ ሁሉ ከጭንቅላቴ እስከ ግሬት ድረስ ላይ ላይ እባብ ሲሄድ ነው ቀንም ለሊትም የሚውለው አለች። ይሄ ሰው ይፈታኝ እንደሆነ ብዬ ሄድኩ። 12,000 ብር አስከፈለኝ አለች። ሱን ከፈልኩ። ከዛ ከባልሽ ጋር መኝታ ላይ ተኝና በሁለታችሁ ግንኙነት ጊዜ ያለውን ፈሳሽ በጨርቅ ይዘሽ ነይ አለኝ አለች። እየተወጋ ይሆን እዚህ ውስጥ ይሄንን መልእክት እየሰማችሁ በአኖይንቲንግ ቲቪ ቻናል የምትሰሙ የጠንቋይ ደንበኞች ዛሬ በኢየሱስ ስም ትፈታላችሁ። ከዛ አድራሻውን እንዳላቅ የሆነ አዲስ አበባ ምን አካባቢ ምናምን የሚባል አለች። እዛ ቀጠረኝ አለች። ከሁለት ሰው ጋር ነው የመጣውኩት አለ። ይሄ ውስጥሽ ለሚመላለሰው ነገር የሚጠጣ ነው። ይሄ ቤትሽ ጋር የሚቀበር ነው። ይሄ ደግሞ ባልሽ ላይ የምትረጩ ነው፣ ለባልሽ አስገብተሽ የምትሰጩ ነው። ይሄ አለና በመመሪያ አረገ። በቃ ዳንኩ አለች። ታድያለሁ አለች። ደስ እያለኝ ይዤው ሄድኩ አለች። ልክ እሱ ያለኝን ነገር ማድረግ ሲጀምር ድሮ ከማቀው ነገር 10 ጥፍ ቤቴ ውስጥ እብድ አረጋኛለች። መሄድም መቀመጥም እስከማልችል። ከዛ ስልኩ ነበረኝና ደወልኩና አረ ጉዳዩ ባሰኮ ምንድነው ስትለው ሁለተኛ እንዳደውይ በዚህ ስልክ ብሎ አረኝ አለች። አድራሻው እንዳላቀው መጀመሪያም ቤት አልቀጠረኝ ማለት መንገድ ላይ ከሰዎች ጋር ያገኘኝ አለች። የሆነ ቦታ ላይ አሁን መተኛ ሲያቅተኝ
ስላንተ የሰሙ ሰዎች ከዚ ቦታ ላይ እንዲ አይነት ሰው አለ እግዚአብሔር ሰው ሂጂ ፈታሻል ብሎ ላኩኝ። አይዞሽ ትፈቻለሽ አሁን አሉ። እኔ ደግሞ ሃሌሉያ መጀመሪያ የነበሩትንም በኤልዜቡል የላከብሽንም የጠንቋይ ስራ አሁን ከላይሽ ላይ አባራሉ። አሜን። ኢየሱስ የተባረከ ይሁን። አሜን አለች። ከዛ እኔ መንፈሱን ማዘዝ ጀመር። መንፈሱ እንደ መብረቅ ሰማይ ወጥዶ መሬት ተፈተፈተ። መጮ ጀመረ መንፈሱ። ማጓራት ጀመረ። ያደረገውን ነገር ሁሉ ተናገረ። አውጣ ተባለ። ከውስጧ ያወጣል፣ በማስታወክ ያወጣል፣ በሰውነቷ ላይ ያወጣል። እግዚአብሔር አምላክ በማህፀኗ በሰውነቷ በጠቅላላ የተሰራውን ነገር ጠቅላላ አፈራረሰላት። የዚህ የበኤል ዜቡል መንፈስ ሥራ ፈራረሰ። የምስራች ዛሬ ኢየሱስ ክርስቶስ ብቻ አዳኝ ነው። በኤል ዜቡል የሚልካቸውን ደጋሚ የምታምኑ፣ ጠንቋይ የምታምኑ፣ ሰላቢ የምታምኑ፣ ሟርተኛ የምታምኑ ወደ ኢየሱስ ክርስቶስ ኑ። በአፍ ብቻ አይደለም ኑ፣ ከታሰራችሁበት ትፈታላችሁ። መልእክቴ ነው። አንድ ሰው ጮሆ አሜን ይበል። አየህ፣ በኤል ዜቡል አንድ ደብተራ ጋር የሄደ ሰው ቢሄድ ደብተራው አንተን የሚያስርበትን ነገር ቀምሮ ይሄዳል። ዋናውን ስራ የሚሰራው ጠንቋዩ ሂድና ወደ ሰውየው ግባ ብሎ የሚልካቸውን ነገሮች የሚልከው ግን የብኤል ዜቡል መንፈስ ነው፣ የአጋንንት አለቃ። ዛሬ አለቃው በኢየሱስ ስም ጉልበቱ ይሰበራል። አሜን አላላችሁም እናንተ? ጉልበቱ ይሰበራል። እሱ ሲሰበር በእናንተ ላይ የተሰራው የድግምት ስራ እዛው ጠንቋይ ቤት እሳት ይወድቅበታል። ጨለማ በኢየሱስም በእሳት ይበላል። የእግዚአብሔር ክብር ያገኘዋል። አንድ ሰው ሰንሰለት ይቆረጥለታል ዛሬ። አንተ በሽታ የምትለው ነገር ሁሉ ምንጩ የብኤል ዜቡል መንፈስ ነው፣ የአጋንንት አለቃ ነው፣ ተልኮ ነው። ከዚህ ነገር ጀርባ የሚሰራው መንፈስ ዛሬ በኢየሱስ ክርስቶስም እግዚአብሔር አምላክ ያስወጣዋል። ይውጣ ካልክ ጮህና ውጣ ከላይ ላይ ባልባ። መፈታት የሚፈልግ ሰው አለ እዚህ? አሁን እንኳን አያለው። የታሰሩ ወንድሞችንና እህቶችን አያለው፣ አጋንንት ተልኮባቸው፣ ሌሊት ላይ የተላከባቸው፣ ቀን ላይ የተላከባቸው፣ ምሽት ላይ የተላከባቸው ሰዎች አሉ። እዚህ ውስጥ ስራ ልሳካ ያላቸው፣ ጤንነታቸው የተበለሻሸ፣ የምስራች የብኤል ዜቡል መንፈስ ዛሬ በኢየሱስ ክርስቶስም አለቃ መንፈስ እግዚአብሔር አምላክ አናቱን ይበሰዋል። ዛሬ በጌታ በኢየሱስ ክርስቶስም ይመታሉ። ዛሬ እጆቻችሁን አንሱ። በእኔ ላይ በሉ፣ አችሉ ከላይ ላይ ውጣ፣ አዛለሁ በል፣ አዛለሁ በል። በላይ ላይ መስራት አትችልም፣ አዝሃለሁ ውጣ። ይወጣ። እየተጨነቁ ነው አጋንንቶች፣ እርኩሳን መናፍስት እየተጨነቁ ነው። ውስጣቸው ላይ የሚሄድ አጋንንት እባብ አያለው። እግዚአብሔር አምላክ ዛሬ አናቱን ይቀጠቅጠዋል። እስኪ ይቀጥቀጥ ይበላ አንድ ሰው፣ ይቀጥቀጥ ይበላ አንድ ሰው፣ ይቀጥቀጥ ይበላ አንድ ሰው። ያው እዛ ጋር እየወደቀ ነው። ተው፣ ዝም በሉ፣ ዝም በሉ፣ ይውደቅ። ያወጣሉ። ማጃጊ ዳቦራ ዲያማስ። ምክንያቱም ብኤልዜቡልን ካሰራችሁት፣ ከሰበራችሁት፣ ወደ ንግዳችሁ፣ ወደ ቢዝነሳችሁ፣ ወደ ጤናችሁ፣ ወደ ትዳራችሁ፣ ወደ እያንዳንዳችሁ የተላኩ አጋንንቶች ትራፕ ውስጥ ይገባሉ፣ ጭንቅ ውስጥ ይገባሉ። በኢየሱስ ክርስቶስ ስም አስጨንቃቸዋለሁ። አሁን አንድ ሰው ጮሆ በኢየሱስ ስም ይጨነቃሉ ይበል። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።